በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ውድ የኦርቶዶክስ ተዋሕዶ ልጆች ይህንን ቃል የምትሰሙ ይህን ድምጽ የምትሰሙ እንዲሁም ደግሞ የንቁ የጸሎትና የንስሐ መርከብ የዋትሳፕ ግሩፕ ተከታታዮች ባህያሉና በሉል እግዚአብሔር ፍጹም ሰላም እንደምን ቆያችሁ? እንደምን ሰነበታችሁ? እንደምን አላችሁ? አሜን። አምላካችን ስሙ የተመሰገነ ይሁን። እናቱ እናታችን ወላዲተ አምላክም ክብርና ምስጋና ይድረሳት። ጻድቃን፣ ሰማዕታት፣ ቅዱሳን፣ መላእክት እግዚአብሔር የሰጣቸው ጸጋና ሞገስ ክብርና ምስጋና ይድረሳቸው። እንግዲህ ይህን መርሃ ግብራችንን እንደ እግዚአብሔር መልካም ፈቃድ ጀምረናል። እዚህ ስቱዲዮ መምህራችን መምህር ግሩም አሉ። ከእርሳቸው ጋር ስለ ቅዱስ ቁርባን እንነጋግራለን። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትሆኑ የአክብሮት ግብዣችን ነው። መምህር እንኳን ደህና መጡ። እንኳን ደህና ቆዩኝ መምህር። ሰላም ኖት? እግዚአብሔር ይመስገን። እስቲ አድማጮቻችንን ሰላምን በላቸውና እንጀምር። በመላው ዓለም ሆናችሁ በንቁ የጸሎትና የንስሐ መርከብ የዋትሳፕ ግሩፕ እንዲሁም በዩቲዩብ ቻናላችን መርሃ ግብራችንን የምትከታተሉ ኦርቶዶክሳውያን ሁላችሁ በየትኛውም ስፍራ ያላችሁ በኃያሉ አምላካችን በሉል እግዚአብሔር ፍጹም ሰላም ሰላም እንላችኋለን። እንደምን ቆይታችኋል? ቸር አምላካችን ቅዱስ እግዚአብሔር እስከዚህ ሰዓት ድረስ ስለጠበቀን ዘላለማዊ ስሙ የተመሰገነ ይሁን። አሜን። እናመሰግናለን መምህር። እስቲ እንግዲህ አንዳንድ ጥያቄዎችን እንጠይቃታለን። አድማጮቻችንም ተመልካቾቻችንም ይሄን ነገር ይከታተሉታል። የመጀመሪያው ነገር የሚሆነው ቅዱስ ቁርባን ምንድን ነው? እስቲ ከርዕሱን እነሳና እንዴት ነው የሚገልጹት ቅዱስ ቁርባንን? መልካም። እንግዲህ ይሄ ጥያቄ በተለይ በኦርቶዶክሳዊት ቅድስት ቤተ ክርስቲያን እምነት ውስጥ ላለን ለኦርቶዶክሳውያን ልጆች ወቅታዊና ትክክለኛ ዘውትር የሚነሳ ጥያቄ ነው። እንግዲህ ቅዱስ ቁርባን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ አደባባይ ላይ ስለ ሁላችን የኃጢአት ስርየት የቆረሰው ቅዱስ ስጋውና ያፈሰሰው ክቡር ደም ነው። ይሄ ያፈሰሰው ክቡር ደም የቆረሰው ቅዱስ ስጋ ደግሞ ለእኛ ለልጆቹ የተሰጠ ለህይወት የሚሆነን እርሱን ስንቀበል እርሱን ስናገኝ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ጋር የምንሆንበት መሆኑን ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 6 ቁጥር 51 ጀምሮ የተናገረው ነው። አማናዊው ቅዱስ ስጋውና ክቡር ደሙ ለሰው ልጆች የተሰጠው ዛሬም ቅድስት ቤተ ክርስቲያን በቤተ ክርስቲያን በየትኛውም በዓለም ያለች የኦርቶዶክሳዊት ቅድስት ተዋሕዶ ቤተ ክርስቲያን አህዱ አብ ቅዱስ፣ አህዱ ወልድ ቅዱስ፣ አህዱ ውእቱ መንፈስ ቅዱስ ብላ ፈትታ ለውጣ የምትሰጠው አብነት ያደረገችው ጌታችን መድኃኒታችን ኢየሱስ ክርስቶስ በስምዖን ቤት በጸሎተ ሐሙስ ለውጦ ቀድሶ ቆርቦ ያበላቸው ያቆረባቸው ስጋው ደሙን ያንን አብነት አድርጋ የምታቆርበው የምትሰጠው የጌታችን አማናዊው ስጋና ክቡር ደም ማለት ነው ቅዱስ ቁርባን ማለት። እሺ፣ ክብረት ይስጥልን መምህራችን። እንግዲህ በደንብ አድርገው አብራርተውልናል ስለ ቅዱስ ቁርባን ያለውን ነገር። ምናልባት እዚህ ላይ አንድ ጥያቄ ለመጨመር ያክል እንግዲህ በመናፍቃኑ በኩል ወይንም ደግሞ እንደዚህ አንዳንድ ሀሳብ የሚያነሱ ሰዎች አሉ። በዚህ በቅዱስ ቁርባን ላይ ምንድን ነው የሚሉት? እንግዲህ ጌታ የህይወት እንጀራን ሰጥቷል። ይህ ስጋዬ ነው፣ ይህ ደግሞ ደሜ ነው ብሎ እንግዲህ እንደ ቅድም እንደሰማ ነው በቅዱስ ስምዖን ቤት ስርዓትን ሰርቶላቸዋል። ይሄ ስጋዬ ነው ብሉ፣ ይሄኛው ደግሞ ደሜ ነው ጠጡ ብሎ ሰጥቷል። እና ይህንን ደግሞ አንዳንድ የአማንያን የሆኑ ሰዎች መታሰቢያ ነው እንጂ እውነተኛ አይደለም የሚል ሀሳብ ሲነሳ እናደምጣለን። እና እዚህ ላይ እርስዎ ምን የሚሉት ነገር አለ? መልካም ነው ጥያቄው። መናፍቃኑ ሁልጊዜ የሚያነሱት ጥያቄ ነው። ይህንንም የሚያነሱት በዚህ በአንደኛ ቆሮንቶስ ምዕራፍ 11 ከቁጥር 4 ጀምሮ ያለውን ኃይለ ቃል ወይም የእግዚአብሔርን ቃል መነሻ በማድረግ ነው ይህንን ቃል የሚጠቀሙት። ምንድን ነው ሐዋርያው ቅዱስ ጳውሎስ በዚህ በአንደኛ ቆሮንቶስ ምዕራፍ 11 ላይ የተናገረው ቃል ምንድን ነው? አሁን ትክክለኛውን ቃል የምናገኘው በእርግጥ ከዚህ ከ26 ጀምሮ ያለው ቃል ነው። ከቁጥር 26 ጀምሮ ያለውን ቃል ስናነብ ምን ለማለት ፈልጎ ነው ቅዱስ ጳውሎስ ይሄን ነገር የተናገረው? መናፍቃኑ የተረጎሙበት የትርጉም ደግሞ ዘይቤ ምን አይነት ነው የሚለውን በመጀመሪያ ቃሉን እናንብብ። በዚህ በአንደኛ ቆሮንቶስ ምዕራፍ 16 ከቁጥር 26 ጀምሮ እንዲህ የሚል ቃል ቅዱስ ጳውሎስ አስቀምጧል። ይህንን እንጀራ በበላችሁ ጊዜ
ሁሉ ይህንንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ። ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም አለው ይላል፣ እዳ አለበት ይላል፣ እዳ አለው ይላል። አሁን ዝቅ ብሎ ግን ምን ይላል እዚህ ጋር? አሁን ይሄኛው ቃል ነው ለመታሰቢያ፣ መታሰቢያ ሞቱን ታስባላችሁ አሁን የሚለው ይሄን በበላችሁ ይሄን በጠጣችሁ ጊዜ ጌታ እስኪመጣ ድረስ ሞቱን ታስባላችሁ የሚለው ለመታሰቢያ ያድርጉት ብሏል። እና ስጋውና ደሙ መታሰቢያ ነው እንጂ የህይወት ቃል የሚያሰጥ አይደለም ብለው ነው የሚከራከሩት። በዚህ መናፍቃን የሚረቱበት ቃል የራሱ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቃል ነው። ቅድም የተናገር ነው የዮሐንስ ወንጌል ምዕራፍ 6 ቁጥር 51 ጀምሮ። ለምን ሐዋርያቱ እንኳን መንፈስ ቅዱስን ስላልተቀበሉ የጸኑ አልነበሩም እና በጌታችን ቃል እስኪገረሙ ድረስ ምን ያክል የሚያስጨንቅ ንግግር ነው እስኪሉ ድረስ የተነገረ ቃል ነው እዚህ ላይ የምናገኘው። እንዲህ ይላል ቃሉ በዮሐንስ ወንጌል ምዕራፍ 6 ቁጥር 51 ላይ ከሰማይ የወረደ ሕያው እንጀራ እኔ ነኝ ይላል። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው ይላል። እንግዲህ አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ተከራከሩ። ስለዚህም ኢየሱስ ክርስቶስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም አለ። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ካለ በኋላ ማስረገጫው ምንድን ነው? እኔም በመጨረሻ ቀን አስነሳዋለሁ። ስለዚህ በመጨረሻ ቀን አስነሳዋለሁ ሲባል እንደምን ያለ ትንሣኤ ነው? ለትንሣኤማ ሙታንም ኃጥአንም ይነሱ የለም ወይ ብለው አባቶቻችን መተርጉማኖ ሲያስቀምጡ ትንሣኤ ዘለክብር፣ የክብር ትንሣኤ አስነሳዋለሁ። ለምን? ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በእርሱ እኖራለሁ እርሱም በእኔ ይኖራል ብሏል። ስለዚህ ስጋዬን ያልበላ ግን ዝቅ ብሎ ደግሞ ምን ይላል? ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ይላል። ስለዚህ ይሄን እንዲህ ካለ አማናዊው ስጋ እንካችሁ ብሎ ደግሞ በስምዖን ቤት በማቴዎስ ወንጌል ላይ እንደምናነበው ቆርሶ ይሄ ስጋዬ ነው፣ ስለ እናንተ የሚቆረሰው በቀራንዮ መስቀል ላይ የሚቆረሰው ስጋዬ ነው፣ ይሄ ደግሞ የአዲስ ኪዳን ደሜ ነው ብሎ የሰጣቸው ለውጦ የሰጣቸው ህብስቱን ለውጦ የሰጣቸው ያንን ስጋና ደም ነው እዚህ ጋር መልሶ አጽንቶ የምናየው። ስለዚህ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ስጋና ክቡር ደም የዘላለም ሕይወት የሚያሰጥ ነው። ታዲያ ቅዱስ ጳውሎስ ያለው ምንድን ነው? በአንደኛ ቆሮንቶስ ምዕራፍ 11 ላይ ካል ሞቴን ታስባላችሁ ነው፣ ለእናንተ ስል የከፈልኩትን ዋጋ ለእናንተ ስል በቀራኔው አደባባይ ላይ ከስድስት ሰዓት እስከ ዘጠኝ ሰዓት ድረስ ዋጋ የከፈለውን ከዚያም በኋላ በአስራ አንድ ሰዓት ደግሞ በድኑን አውርደው ዮሴፍ ኒቆዲሞስ እንደገነዙት እንደቀበሩት ለሰው ልጆች ብሎ የከፈለውን ዋጋና መከራ እንግልቱን ታስባለ የኔን እንግልት ታስባላችሁ። ስለዚህ የኔን እንግልት እያሰባችሁ ለእናንተ የከፈልኩትን ዋጋ እያሰባችሁ ቅዱስ ስጋዬና ክቡር ደሜን ብትበሉ ብትጠጡ ዋጋችሁ ከፍ ያለ ነው። ነገር ግን ይሄንን ሳያስብ ንስሐ ሳይገባ በንስሐ ሳሙና ሳይታጠብ ራሱን ለካህን ሳያስመረምር የተቀበለ ግን ዋጋ የለውም። የጌታ ስጋና ደም እዳ አለበት ነው። ምክንያቱም መታሰቢያ እዳ ሊሆን አይችልም። መታሰቢያ እዳ ሊሆን አይችልም። እዳ የሚሆነው አማናዊው ስለሆነ ነው። እና መናፍቃኑ ይህንን መተርጎም ስለማይችሉ መጻሕፍትና የመጻሕፍትን ቃል አታውቁምና ትስታላችሁ እንዳለ መጽሐፍ መተርጎም ስለማይችሉ እንጂ አማናዊው ስጋ መሆኑን ራሱ ጌታችን መድኃኒታችን ባስተማረው ትምህርት ቁልጭ ብሎ ስለሚቀመጥ ይሄ የስተት ትምህርታቸው ነው። እሺ፣ እግዚአብሔር ይስጥልን መምህራችን፣ በእውነት አስበሊቃውንትን ያድልልን። እንግዲህ ያው እዚህ ላይ ምንም እንትን የለውም። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው ብሎ አስረግጦ ይናገራል። ቅድም እንዳሉትም እንግዲህ በስምዖን ቤት ይሄ ስጋዬ ነው፣ ስለ እናንተ የሚቆረሰው ስጋዬ ይሄ ነው፣ ስለ እናንተ ደግሞ የሚፈሰው ደሜ ይሄ ነው። ስለዚህ ይህንን አምኖ የሚቀበል የዘላለም ሕይወት አለው ብሎ እርግጠኛ ሆኖ ተናግሯልና በዚህ ዮሐንስ ወንጌል ምዕራፍ 6 ቁጥር 51 ጀምረን ስናነብ የሚገኝ ቃል ነው። ምናልባት አንዳንድ ጊዜ ሰው ለራሱ ብቻ ሀሳብን ስለሚወስድና የቤተ ክርስቲያን አስተምሮ ላለመቀበል ለመንቀፍ ስለታሰበ እንጂ ይሄ በትክክለኛው እርስዎም እንደተናገሩት አምላካችን መድኃኒታችን ኢየሱስ ክርስቶስ ስጋውን ያልበላ ደሙን ያልጠጣ በሱ ህብረት ውስጥ እንደሌለው እንዲሁም ደግሞ በትዕቢት ንስሐ ሳይወስድ እንዲሁም ደግሞ በተለያየ ሀሳቦች ቢቀበል እዳ በደል እንዳለበት ቅድም እንዳሉት አንደኛ ቆሮንቶስ ላይ ተጽፎ እናነበዋለን ማለት ነው። እና
መምህራችን በእውነት እግዚአብሔር ረጅም እድሜና ጤና ይስጥልን። እንግዲህ ስለ ቅዱስ ቁርባን እንደዚህ ይህንን ያህል ካነሳን ከተማማርን፣ ቅዱስ ቁርባን የሚቀበል ሰው እንዴት ይቀበል? ማለት ቅድመ ዝግጅቱ ምንድን አድርጎ ነው? እንዴት ሆኖ ነው ወደ ቅዱስ ቁርባን መቅረብ ያለበት? ህዝበ ክርስቲያኑም ማንኛውም ለዚህ ብቁ የሆነ ሰው እንዴት ነው መቅረብ ያለበት? መልካም ነው። በመጀመሪያ የጌታ ስጋና ደም ቅድም እንዳየነው የዘላለም ህይወት የሚያሰጥ ኢየሱስ ክርስቶስ በእኛ ውስጥ ሊኖር ወይም ከኛ ጋር ሊኖር ለዚህ ዝግጅት የምናደርግበት ነው። ስለዚህ ይሄ ጌታን ወደ ህይወታችን ወደኛ አሁን የምንበላው ስጋ የምንጠጣው ደም የአማናዊውን የኢየሱስ ክርስቶስ ስለሆነ ሰውነታችንን ቤተ መቅደስ ልናደርግ ነው ማለት ነው። ስለዚህ ለዛ በመጀመሪያ ታላቅ እምነት ነው የሚያስፈልገው። ይሄንን የምንለው ለምንድን ነው? ያመን አይደለም ወይ? ይሄ ሰው ሀብተ ወልድና ስመ ክርስትናን ያገኘ አይደለም ወይ? ሀብተ ወልድና ስመ ክርስትናን አግኝቶ በጥምቀት የከበረ የእግዚአብሔር ልጅ ያገኘ ሰው እንዴት ደግመ ህመን ይባላል የሚል ጥያቄ ሊነሳ ይችላል። ይሄ አስፈላጊነቱ ለምንድን ነው? በሀገራችን በተለይ በትውፊት ይሄ የተሳሳተ ትውፊት እንበለው የመጣ አንድ አባባል አለ። ለምሳሌ አንዲት ሴት ልጅ ለአቅመ ሔዋን ከደረሰች በኋላ ወይም እድሜዋ ሀያዎች ውስጥ ሰላሳዎቹ መጀመሪያ አካባቢ ሆኖ ስጋው ደግሞ ብትቀበልና ስትቀበል ብትታይ እንዴ ገና አይደለች እንዴ የሚል አባባል ይነሳል። ምን ሆና ነው በዚህ ጊዜዋ የምትቆርበው የሚል ሀሳብ ይነሳል። ብዙ ሰዎች ቅዱስ ስጋውና ክቡር ደግሞ መቀበል የሚገባቸው ብለው የሚያምኑት በእጅ ላይ ያሉ ህጻናትና በከዘራ የሚሄዱ በድጋፍ የሚሄዱ አዛውንትን አድርገው ነው የሚያስቡት። ስለዚህ ይሄንን አስወግዶ መጀመሪያ አማናዊው ቅዱስ ስጋና ክቡር ደም ለሁላችንም በቀራኔው አደባባይ ላይ የተፈተተ የፈሰሰ መሆኑን አምኖ ህይወት እንደሚያሰጥ አምኖ መዘጋጀት ነው። የእድሜ ክልል የለው። ምናልባት የእድሜውን በኋላ የምናነሳ ከሆነ የእድሜ ክልል አይኖረውም። ስለዚህ የመጀመሪያው ማመን ነው። ማመን ካመንን በኋላ የሚቀጥለው ራስን ማዘጋጀት ነው። ለቅዱስ ስጋውና ለክቡር ደግሞ ራስን ማዘጋጀት። በምን አይነት መንገድ ነው ቤተ ክርስቲያን ራስን እንድናዘጋጅ የምትመክረው ካል፣ የመጀመሪያው ምክረ ካህን ነው። አንድ ክርስቲያን በህይወት ዘመኑ አባቶች ይኖሩታል። በቤተክርስቲያን ስርዓት እንደው ቀላሉን ብናነሳ ሶስት አባት ያስፈልገናል። እግዚአብሔር የሁሉም አባት ነው። እሱን ሳናነሳ የመጀመሪያ ወላጅ አባት አለ፣ ሁለተኛ የክርስትና አባት አለ፣ ሶስተኛ የንስሐ አባት አለ። ምናልባት አሁን የክርስትና አባት እየቀረ መጥቷል። የክርስትና አባትና እናት ወደፊት ምናልባት የምናይበት ጊዜ ካለ የምንወያይበት ይሆናል። አግባብ አይደለም ልጆችን ለታቦት መስጠት፣ ስርዓት ቤተክርስቲያን አይደለም እሱ፣ ወደፊት የምናየው ይሆናል። እነዚህ ሶስት አባቶች ያስፈልጋሉ። ስለዚህ አንድ ሰው በህይወት ዘመኑ የክርስትና አባት ያስፈልገዋል። ክርስቲያን ሲሆን በዘመኑ እድሜው ለአቅመ አዳም ከደረሰ ለአቅመ ሔዋን ከደረሰ በኋላ ለአቅመ አዳምና ለአቅመ ሔዋን እስኪደርሱ በቤተሰብ የንስሐ አባት ይጠቀለላሉ። ለአቅመ ሔዋንና ለአቅመ አዳም የደረሰ ግን በግሉ የንስሐ አባት ያስፈልገዋል። የንስሐ አባት ያለው ሰው ወደ ስጋ ወደ ሙ ለመቅረብ የመጀመሪያ መሄድ ያለበት ሁኔታ ነው ይባል፣ ወደ ንስሐ አባቱ ነው። ወደ ንስሐ አባቱ ለስጋ ወደ ሙ ውስጡን እያዘጋጀ እንደሆነ ስጋ ወደ ሙ መቀበል እንደሚገባው በቤተ ክርስቲያን አዋጅና ስርዓት መሰረት ስጋ ወደ ሙን መቀበል እንደሚገባውና እንደሚያስፈልገው ለአባቱ መንገር ነው። ያን ጊዜ አባቱ የሚሰጠው የተለያየ ስርዓተ ቤተክርስቲያን የሚያዘው ቀኖና አለ። እነዚያን ቀኖናዎች ይቀበላል። መጀመሪያ ንስሐ ይገባል። በንስሐ ሳሙና ይታጠባል። ከዛ የሚሰጡት ስርዓቶች አሉት፣ የሚፈጽማቸው ህጎች፣ ህግጋቶች አሉ። እነዚያን ይተገብራል። ያን ከተገበረ ከተዘጋጀ በኋላ በጾም በጸሎት በስግደት ራሱን ለዚያ ነገር ካዘጋጀ ኃጢአቱን ከተወ በኋላ በካህን ፊት አስቀምጦ ያም ካህን ደግሞ ኃጢአቱን ፍታት ዘወል ደግሞ እግዚአብሔር ይፍታህ ካለው በኋላ ለቅዱስ ቁርባን ይዘጋጃል ማለት ነው። ስለዚህ አንድ ሰው ውስጡን ማሳመን አለበት። ከዛ ራሱን ለካህን ማሳየት አለበት። ራሱን ለካህን ካሳየ በኋላ ደግሞ የሚታዘዘውን ትእዛዛት በሙሉ ፈጽሞ ለስጋው ደግሞ መዘጋጀት አለበት። ይሄ ሲሆን ግን በምንድን ነው? በፍቅር በትህትና ራስን ዝቅ በማድረግ በአምልኮተ እግዚአብሔር ፈሪያ እግዚአብሔር ባለው ውስጥ ነው ይሄን የሚያዘጋጀው ማለት ነው። ይሄን አድርጎ ለዛ ይዘጋጃል ማለት ነው። አዎ። ከምግብስ ምን ያህል ሰዓት ይከልከል? ምናልባት የቤተ ክርስቲያኑ አስተምሮ ምንድን ነው የሚለው? ስጋው ደግሞ የሚቀበል ሰው መቼ ምግብ ይመገብ? ከዛስ መቼ ይጨርስ? ይሄን እንደው ምናልባት ቢነግሩ። እዚህ ላይ ሁለት አባ ወይም ሁለት ንግግሮች ወይም ደግሞ ሁለት አይነት አባባሎች አሉ፣ ወይም አባቶች የሚናገሩት ሁለት አይነት ነገር ነው።
14 ሰዓት ብር የሚሰጡ አባቶች አሉ፣ 18 ሰዓት የሚሰጡ አባቶች አሉ። እሺ ብዙ አባቶች 18 ሰዓት ነው የሚሰጡት። ግን አንዳንድ ጊዜ በስጋዊው ዓለም ላይ ነውና የምንኖረው በስጋ በሽተኞች ይሆኑ ያንን ያህል ሰዓት መቆየት የማይችሉ ሰዎች ይኖራሉ። ግን መጽሐፍ ቅዱሳዊን መሰረት ቃል ወይ ማስተምሮ መሰረት አድርገን ስንነሳ ሁለት ነገር ከዚህ ላይ መውሰድ እንችላለን። ምግብን መከልከልን በተመለከተ የመጀመሪያው ምንድነው? የሚቻለው ሰው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 7 ላይ ቁጥር 1 ጀምሮ ስለ ትዳር በጻፈው ቃሉ ምን ይላል? ቢቻላችሁስ እንደኔ ብትሆኑ መከራለሁ አንደኛ መኖሩ በድንግልና መኖር የሚችል ሰው እንደ ቅዱስ ጳውሎስ እንዲሆን አሁንኛ እነ እንጦንስን እንደ ቅዱስ መቃርስን እናነሳለን። እነ አቡነ ተክለ ሃይማኖትን እነ ጻድቁ ገብረ መንፈስ ቅዱስን እናነሳለን። ምግብ በአፋቸው የማይዞር ቅጠል በልተው የሚኖሩ ለብዙ ዓመታት የዘጉ እንደነ አቡነ ገብረ መንፈስ ቅዱስ ለመቶ ዓመት በባህር ውስጥ ተዘቅዝቀው የጸለዩ እንደነ ክርስቶስ ሰምራ ሰውን ከሰይጣንን ከእግዚአብሔር ጋር ለማስታረቅ የጸለዩ ተዘቅዝቀው የጸለዩ ብዙ ነገር ያደረጉ አባቶችን እናነሳለን። ቢቻለን ቅዱስ ስጋውና ክቡር ደሙን ለመቀበል ሙሉ ቀንስ ባንበላ ነገር እንቀበል ዛሬ ሙሉ ቀን ባንበላስ ምን ችግር አለ? አቅም ያለው ሰው መቆየት የሚችል ሰው ለምሳሌ ነገ ለተሰንበት ነው በጠዋት በሁለት ሰዓቱ ስጋው ደግሞ የሚቀበል ከሆነ እለተ ቀዳሚትን ቢጾም ወይ ደግሞ እለተ ቀዳሚት የሚቀበል ከሆነ አርብን ሙሉ ቀን ቢጾም ምክንያቱም ወደ ሰውነቱ የሚያስገባው የሚቀበለው አማናዊው ስጋ አማናዊው ደም የኢየሱስ ክርስቶስ ነው። ክርስቶስ ነው ወደ ህይወቱ የሚያስገባው። ስለዚህ ለዚያ የተዘጋጀ ቢሆን በአንዳንድ ቦታ ላይ በኢትዮጵያ ባህል ውስጥ ሙሽራ እንዲጾም ያደርጋሉ። ለነገው ስነ ስርዓት እንዲጾም የሚያደርጉበት ለሰርጉ ስነ ስርዓት እንዲጾም የሚያደርጉበት ቦታዎች አሉ። ለሰርግ ለዓለማዊ ነገር እንኳን። ስለዚህ አማናዊ ኢየሱስ ክርስቶስን ለመቀበል ሙሉ ቀን ቢጾም ምን ችግር አለው? የሚችል ነገር ግን ያ የማይሆን ከሆነ ስርዓተ ቤተክርስቲያን የ18 ሰዓት ስርዓተ ቤተክርስቲያንን ጠብቆ ለ18 ሰዓት መከልከል ቢቻል ጥሩ ነው። አለበለዚያም ያልቻለ ደግሞ ለ14 ሰዓት መከልከል ቢቻል ጥሩ ነው። እሺ እግዚአብሔር ይስጥልን። አሁን ይሄን እንግዲህ ከመቀበላችን በፊት ምን እናድርግ በሚለው ነበር ያየነው። ከተቀበልንስ በኋላ ምን አይነት ጥንቃቄ ነው ማድረግ ያለብን? መልካም ነው። እንግዲህ ቀደም እንዳየነው የምንቀበለው አማናዊውን ኢየሱስ ክርስቶስ ነው። ለኛ ብሎ አዳም ጸበለስን በልቶ ሔዋን ጸበለስን በልታ አምላክነትን ሽተው ነው ጸበለስን በልተው የጠፉት። ስለዚህ የነበረውን አምላክነት የሻተውን አምላክነት ሊሰጠው ነው ሰው አምላክ ሰው የሆነው። ስለዚህ ሰው በእግዚአብሔር ቸርነት በጸጋ አምላክ ነው በጸጋ አምላክ የሆነው ሰው አማናዊውን ጌታ ወደ ራሱ ሲያመጣ ከተቀበለ በኋላ ብዙ ጥንቃቄ ማድረግ አለበት። ለምሳሌ የመጀመሪያው ስጋው ደግሞ የተቀበለ ሰው ልክ እንደተቀበለ ቅዳሴ ጠበል ይሰጠዋል። ማየገቦ ቅዳሴ ጠበል ከተጠጣ በኋላ አሁንም አፉን ሸፍኖ መጠበቅ መቆየት አለበት። ስጋው ደሙን የተቀበለ ሰው አፉን ሳያድፍ ወይም የሆነ ነገር ሳይቀምስ መናገር የለበትም። እዚህ ላይ አንድ ምሳሌ ማምጣት ይቻላል። በሀገራችን ኢትዮጵያ ንጉስ አጼ ምኒልክ በነበሩበት ዘመነ መንግስት አንድ ወሎ ላይ በወሎ ክፍለ ሀገር የሚኖር አንድ ግለሰብ ችግር ገጠመው ይባላል። በድንበር በመናመን የተነሳ ችግር ይገጥመውና እዛ አካባቢ ወሎ ክፍለ ሀገር ላይ ያሉ ሰዎች አልፈቱለት ባለ ስልጣኖቹ አልፈታለት ሲሉት ቀጥታ ክሱን ችግሩን ይዞ ወደ ማን መጣ? ወደ አጼ ምኒልክ መጣ። በእግር ነው ተጉዞ የሚመጣው፣ በበቅሎ ነው ተጉዞ የሚመጣው። በበቅሎ ተጉዞ ረጅም ጊዜ ተጉዞ ከመጣ በኋላ ቤተ መንግስት ያው ደጅ የሚጠኑ ፍርድ እንዲፈርድላቸው ንጉሱ እንትናቸውን ችግራቸውን እንዲያዩላቸው የሚፈልጉ ሰዎች ይመጣሉ። ወረፋው ይደርስና ይገባል፣ ችግሩን ያስረዳል። ችግሩን አስረድቶ ንጉስም የሚገባውን ነገር ሰጥተው ደብዳቤ አስይዘው ይልኩታል። ያ ሰው የሚፈጀውን ጊዜ ፈጅቶ ቤተሰቦቹ ጋር ይመጣል። ከዛ በኋላ ልጆቹ ባለቤቱ ሌሎችም የጎረቤት ሰዎች እንኳን ደህና መጣ እንዴት ሆነልህ ብለው ሊጠይቁት ሲመጡ ሰውየው አይናገርም። ቢያናግሩት በምልክት ነው ያናገራቸው። ከዛ በኋላ ካህን መጥቶ
ናስ ምን ሆነ ነው ተናገር ወይ ታሞ ነው ወይ ጸበል ይረጭ ወይ አለበለዚያ እናስወግዛለን ብለው በሚናገሩ ሰዓት ያ ሰው ያንደበቱን ፈቶ ምንድነው ያለው? ንጉስን ባናገርኩበት አፍ ቢያንስ አንድ ሳምንት እንኳን ሳልቆይ እንዴት ነው እናንተ ማናገራችኋል? እንግዲህ አስቡ የሰዎችን ንጉስ ማለት ነው መድራዊውን ንጉስ እንዲካከበረ ሰማያዊውን ጌታና ንጉስ ተቀብለን እንዴት ነው መሆን ያለብን? ስለዚህ ሳናድፍ አማናዊውን ጌታ ነውና የተቀበለው የመጀመሪያው ማውራት የለብንም። ቅዳሴ ጠበል ማያገበውን ተጣጣለን ከዛ እቱ በሰላም ብሎ ሲያሰናብቱን ከቤተ መቅደስ ወጥተን በነገራችን ላይ ብዙ ሰዎች ይሄንን ማወቅ አለባቸው ቤተክርስቲያን ቅጥር በተለይ በሮቹ ገረገራው ዙሪያ 10 ሜትር 15 ሜትር 20 ሜትር ድረስ ምግብ ስጋዊ ምግብ መቅረብ መግባት የለበትም። በቤተክርስቲያን የሚፈተተው አማናዊው ኢየሱስ ክርስቶስ ብቻ ነው። ስለዚህ አንዳንድ ሰዎች በስተት ለልጆቻቸው ወተት ይዘው የሚመጡ ምግብ ይዘው የሚመጡ ምግብ ይዘው ቤተ መቅደስ የሚገቡ ሰዎች ሁሉ አሉና ይሄ ስተት ነው። እቱ በሰላም ከተባለ በኋላ ግን ወጥቶ በመጠለያዎቹ በሰንበት የፈጫ አካባቢ በተፈቀደላቸው ቦታ ሆነው ማደፍ እስከዛ ሰዓት ግን መናገር የለባቸው። ይሄ ማደፍ ነው። ምናልባት ቅድም እንደው ቅድመ ዝግጅት ላይ የዘለልናት ነገር አለች ልብሳቸውን ማጠብ ነጭ መልበስ ራሳቸውን ማጽዳት አለባቸው መድማት እና ጉንፋን የንፍጥ ዛህል ያለው ሰው ማግባት የለበትም ይሄን ማተኮር ያስፈልጋል። ከዚያ በኋላስ ልክ እዚህ ላይ ቅድመ ዝግጅት ላይ እንዲህ እንዳደረገ ሁሉ አንድ ሰው ከተቀበለም በኋላ ይሄ ካፍንጫው ዛህል ንፍጥ መዝረክረክ የለበትም እንትፍ ማለት የለበትም እጁን መታጠብ የለበትም እጁን መታጠብ የለበት ለአንድ ቀን ለ24 ሰዓታት ዛሬ ከተቀበለ ለ24 ሰዓታት እጁን በውሃ መታጠብ የለበትም ሩቅ መንገድ መሄድ የለበትም። ለምንድን ነው ሩቅ መንገድ የማይሄደው ከተባለ ሩቅ መንገድ ሲሄድ እንደተባለው አንዳንድ ጊዜ በልማድ የሚነገሩ ቃላቶች አሉ። ብቻህን እንዳትሄድ አጋንንት ይመታል ይሄ በልምድ የመጣ ነገር ነው። አማናዊውን ኢየሱስ ክርስቶስን የተቀበለ አንድ ክርስቲያን ቀርቶ ያልተቀበለ ኦርቶዶክሳዊ በትምህርተ መስቀል አትብ ገጽ የካለ አጋንንት አይቀርበው እንኳን ክርስቶስን ተቀብሎ ቀርቶ። ምንድነው ግን መንገድ እንዳይሄድ የሚመከረው? በሚሄድ ሰዓት ፀሐይ ይኖራል ሙቀት ይኖራል በሰውነቱ ላብ ይመጣል። ስለዚህ የተቀበለውን አማናዊ ኢየሱስ ክርስቶስ የተዋሃደውን ኢየሱስ ክርስቶስን በላብ መልክ መውጣት ስለሌለበት መጓዝ ወደዛ ወደዚህ መንቀሳቀስ አይፈቀድለትም። ቤት መቀመጥ ያለበት መታጠብ የለበትም። ሌላው ትልቁ ምራቁን እንትፍ ማለት ይላል። እዚ ላይ ምናልባት አቡነ መቃርስ ወይም ደግሞ መቃሪዮስ የሚባል አባትን ታስተውስ ከሆነ በመዝሙርም ሊቀ መዘምራን ከነጠበው ለቂርቆስ ይናገራሉ 60 አመት ነው ምራቁን ሳይተፋ አይኖረው ከተቀበለ በኋላ ስጋው ደሙን ከተቀበለ በኋላ ለ60 አመት ምራቁን እንትፋላለው። ለምን የተቀበለው አማናዊው ስጋ ነው ኢየሱስ ክርስቶስ ስለሆነ እንዴት ብሎ ምራቁን አይተፋም ነበርና እለትለትም ይቀበል ስለሆነ ስለነበረ አቡነ መባጽዮንን ማንሳት ይቻላልና ከተቀበለ በኋላ ክርስቲያን በቤቱ ጸጋው እንደሞላበት ክርስቶስ እንደተቀበለ አርፎ የዛን ቀን በቤቱ ከሰላም ተቆጥቦ በቤቱ መቆየት አለበት። ሌላው አብይ ምሳሌ የረሳው ማልባት ማስተዋስ ያለብን በትዳር ላይ ያሉ ሰዎች ጂወሳይን ጥያቄዎች በትዳር ላይ ያሉ ሰዎች ከመቀበላቸው በፊት ከተቀበሉም በኋላ 3 ቀን ከሩካቤስ ጋር መከልከል አለባቸው። አንድ ክርስቲያን ለምሳሌ ዛሬ እለተ ሰንበት ነው በቀዳሚት እለተ ሰንበት ለመቀበል ካሰበ ከረቡ ጀምሮ ከግብረስጋ ገንነት ፈቃድ ማራቀለበት ከስጋው ፈቃድ ማራቀለበት ከዚያ በኋላ እለተ ቀዳሚት ይቀበላል ከዛ እለተ ሰንበት እሁድ ሰኞ ማክሰኞ ድረስ መቀበል የለበት እነዚህን ነገሮች መጠበቅ አለበት። ይሄ ስራተ ቤተክርስቲያን ነው። ምክንያቱም የተቀበልነው አማናዊው ስጋና ደም ኢየሱስ ክርስቶስ ስለሆነ ኢየሱስ ክርስቶስን ተቀብሎ ሰው ወደ ሩካቤ ስጋ መሄድ ወደ ስጋዊ ፈቃዱ መሄድ ስለሌለበት ከዚህ ስጋዊ ፈቃዱ መጠበቅ አለበት ማለት ነው። ሸባታችን መምራችን ቃልዎት ያሰማልን። የመጨረሻ ጥያቄም የሆነው እንግዲህ ቅዱስ ቁርባንን ለመቀበል ሰዎች አስበው ግን አንዳንዴ ባልተመቸ ቦታ ላይ ቢሆኑ ለምሳሌ በስደት ያሉ ሰዎች ምንድነው ማድረግ ያለባቸው? እንዴትስ ነው መሆን ያለበት? ይሄን ጉዳይ እስቲ ቢያብራሩልኝ። እንግዲህ አሁን ትልቁ ጥያቄ ይሄ ጥያቄ ነው። ብዙዎች እንጀራ ፍለጋ ህይወት ፍለጋ በተለይ ደግሞ የኛን የንቁ ኦርቶዶክስ ተዋህዶ የጸሎትና የንስሐ መርከብ የሚከታተሉ ብዙ ማህበረተኞቻችን አብዛኞቹ በሳውዲ አረቢያ በስር ቤት ያሉ
በስደት ያሉ በተባበሩት አረብ ኤሚሬቶች፣ በዱባይ፣ በቤይሩት፣ በአውሮፓም፣ በአሜሪካም፣ በአውስትራሊያም የሚኖሩ ሰዎች ናቸው ማህበራችንን የሚከታተሉት፣ በተለይ በዚህ በዋትሳፕ ግሩፕ የሚከታተሉት። ይሄ የብዙ ሰው ጥያቄ ነው። ትልቁ መልስ እግዚአብሔር መሻታችንን ያውቃል፣ ያያል። የሰው የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ነው ይላል መጽሐፍ። ስለዚህ የመጀመሪያ ማድረግ ያለብን ምንድን ነው? ቅድስናችንን ጠብቀ መኖር ነው። ባለንበት እግዚአብሔር ለዛ ቢያደርሰኝ፣ እግዚአብሔር ለዛ ቢያበቃኝ እያል ስለታችንን እየተሳል በቅድስና መቆየት ነው። መጽሐፍ ቅዱስ ላይ ብዙ ቦታዎች ላይ መምህር፣ አንተም እንደምታውቀው ብዙ አባቶች ቅዱሳን ምን ይሉ ነበር? እግዚአብሔር ለዚህ ቢያደርሰኝ ይሄን አደርጋለሁ እያሉ የሚሳሉ ነበር። ሲያደርሳቸው ደግሞ ስለታቸውን ይፈጽማሉ። በውጪው ዓለም ሆነው ስጋው ደግሞ መቀበል እየፈለጉ ነገር ግን የሚመች ሁኔታ የሌላቸው አብዛኞቹ ሴቶቻችን በአህዛብ ቤት ነው የሚኖሩት፣ አይፈቀድላቸውም። አብዛኞቹ ደግሞ አብያተ ክርስቲያናትና ካህናት ባጠገባቸው የሌሉ ሰዎች አሉ። ስለዚህ ምንድነው የመጀመሪያ ማድረግ ያለባቸው? በምክረ ካህን ራሳቸውን መጠበቅ ነው ቅድስናቸው። አንዳንድ ጊዜ አንዳንድ ሞኞች ለምንድን ነው በስልክ ንስሐ የምትገቡት ብለው የሚናገሩ ሰዎች አሉ። ይሄ ስህተት ነው፣ ስህተት ነው። ከዚህ በፊትም በትምህርታችን ላይ አንስተነዋል። በስልክ ንስሐ መግባት ይቻላል። ለምን ቢባል ለምሳሌ ቅዱስ ጳውሎስ እኔ በአካል ከእናንተ ጋር ባልኖርም በመንፈስ ከእናንተ ጋር ነኝና በአካል እስክመጣና እስክንገናኝ ግን ይህንን ሕግ ጠብቁ፣ ይህን እንዲያድርጉ እያለ ቅዱስ ጳውሎስ ይጽፍላቸዋል። ለምንድን ነው ይህን ያደረገው ቅዱስ ጳውሎስ ቢባል በወቅቱ ያለው መገናኛ ዘዴ መጽሐፍ ስለሆነ ነው፣ መጻጻፍ ስለሆነ ነው። አሁን ግን ዘመኑ ይፈቅዳል። ኢንተርኔቱ አለ፣ ስልኩ አለ። አሁን ዘመኑን ዋጁ ባለው ዘመኑ በሚፈቅደው አባቶቻችንን እየደወሉ በስልክ ንስሐ መግባት ያስፈልጋል። ቅድስናቸውን እየጠበቁ ለዚህ ከዚህ በፊትም ተናግሬያለሁ፣ አብነት የሚሆኑን ግብፃውያን ናቸው። ግብፃውያን በአንድ ከተማ ከሚኖሩት አባታቸው ጋር እንኳን በመስሪያ ቤት ውስጥ ኃጢአት ሰርቻለሁ ብለው ካሰቡ፣ ወዳጄን አስቀይሜያለሁ፣ ክፉ ነገር ከአንደበቴ ወጥቷል ብለው የሚያስቡ ከሆነ ወዲያው ደውለው አባቴ ይፍቱኝ ይላሉ በስልክ። ለምን አሁን በዚህ ሰዓት ቢሮ ላይ እከሌን አስቀየምኩ፣ ወዳጄን አስቀየምኩ? እግዚአብሔር ለምን ሞታችንን እኮ በጫንቃችን ተሸክመ ነው ምዞ ለምን ደግሞ ቤተክርስቲያን ካህናት አባቶችን መስቀል አሸከመም ታዞረው? ምስጢሩ ምንድን ነው? መስቀል ስንሳለም አባቶቻችን ምንድ ቢሉት እግዚአብሔር የማይሰራ ኃጢአትን ይፍታ ነው የሚሉት አይደል? ይሄ ማለት ሰው ተሰባሪ ነው ማለት ነው። ስለዚህ እነዚህ በተለያየ ዓለም በስደት ያሉ ወገኖቻችን፣ እህት ወንድሞቻችን መቼ ምን እንደሚሆኑ አያውቁ። ስለዚህ በስልክ ንስሐ እየገቡ ቅድስናቸውን እየጠበቁ ቀኖናቸውን እየወጡ እየሰገዱ እየጾሙ እየጸለዩ እግዚአብሔር ለዛ ቢያበቃኝ በደጁ በመቅደሱ ስጋው ደሙን እቀበላለሁ እያሉ በልቦናቸው በፍጹም መሻት እየሻቱ ሊቀመጡ ይገባል። ያን ማን ስለሚቆጥር? እግዚአብሔር ስለሚቆጥር። ለምን ተአምረ ማርያም ላይ የሚያባቱ አባቶቻችን መቅደሙን ሲያነቡ ምንድን ነው የሚሉት? የሚቻለው ስጋው ደሙን ይቀበል ይላሉ። የማይቻለው ደግሞ ታምሯን ሰምቶ ቢሄድ ስጋው ደግሞ እንደተቀበለ ይሆንለታል፣ ይደረግለታል። አየህ፣ ይሄ ዝም ብሎ የተነገራለም አባቶቻችን በመንፈስ የጻፉት መልእክት ነው። ስለዚህ ሰው የሚያስበው ነገር ከልቦናው በውስጥ አይምሮውን አንቅቶ ከልቦናው ልቦናውን አቁሞ ከሆነ ይሄን የሚያደርገው ቀንቶ ከሆነ ለዛ ነገር የሚያደርገው እግዚአብሔር ያስበዋል፣ ያንን መሻቱን ይፈጽመዋል። ስለዚህ በተለያየ ዓለም በስደት ሆናችሁ ይሄን የምትሰሙ የእኛን እግዚአብሔር የሚያስተላልፈውን ድምፅ በእኛ በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ግሩፕ የምትሰሙ ሁላችሁ በንስሐ አባታችሁ አማካኝነት በምክረ ካህን እለት እለት ልትቀኑ ያስፈልጋል። እየደወላችሁ ንስሐ እየተቀበላችሁ አባት የምላደር ከዚህ በኋላ ምን ልስራ እያላችሁ እየሰገዳችሁ እየጾማችሁ እየጸላይ እንዳትሰሙ። አጋንንት አንዳንድ ጊዜ በሰዎች ላይ አድሮ ይመጣና በስልክ እኮ አይቻልም ምንድን ከቤተክርስቲያን ውጭ ስርዓት ምናምን ሊል ይችላል። ይህን እንዳትሰሙ። ምክንያቱም እግዚአብሔር የሚፈልገው መቀደሳችንን ነው። ልብሱን ጨርቁን ነክታ እኮ እየወስጣ ደሞ አቆማል። ያዳነው ጨርቁ ነው፣ የእግዚአብሔር ኃይል በጨርቁ ላይ አድሮ ነው። ስለዚህ በአባቶቻችን ላይ አድሮ በስልክም በሌላ መንገድ እግዚአብሔር ይፈውሳልና በውጭው ዓለም ያላችሁ፣ ባልተመቸ ሁኔታ ያላችሁ፣ ቤተ መቅደስ የማታገኙ አባቶችን የማታገኙ እህቶችና ወንድሞች ንስሐችሁን በስልክ እየገባችሁ እየሰገዳችሁ እየጾማችሁ እየጸለያችሁ እግዚአብሔር ለስጋው ደሙ ለደጁ ያበቃኝ እያላችሁ ስጋው ደሙ ለመቀበል በልባችሁ ማሰብ አለባችሁ።
ይሄን የሚያደርጉ ከሆነ እግዚአብሔር አንድ ቀን መሻታቸውን ይፈጽማል። ስለዚህ በዚህ አይነት መንገድ መቆየት አለባቸው። እግዚአብሔር ይስጥልን መምህር። እንግዲህ ቅዱስ ዳዊትን በመዝሙር አንድ ላይ እንዳለው ብፁዕ ብእሲ ዘይሆረ በምክረ ርእሳነ አይደል የሚለው፣ በጠማሞች መንገድ ያልሄደ ሰው ምስጉን ነው የተመሰገነ ነው ነው። እና እንግዲህ በንስሐስ ምናልባት ሸማ ቢቆሽሽ በሳሙና በውሃ ይጠራል፣ ሰው ደግሞ ቢቆሽሽ በንስሐ ነው የሚጠራው። እና የዚህም የዋትሳፕ ግሩፕ ትልቁ አላማው ሰዎችን በንስሐ ወደ እግዚአብሔር ማገናኘት፣ በጸሎት እንዲበረቱ እንዲተጉ ማድረግ ነው። እና በእውነት መምህራችን ሰፊ የሆነ ትምህርት በሚገባን ቋንቋ በምናውቀው ልክ ነው የሰጡን። እግዚአብሔር አምላክ ረጅም እድሜና ጤና ይስጥልን፣ አስበ ሊቃውንትን ያድልልን። የምትሰሙትም ደግሞ ወዳጆቻችን፣ አድማጮቻችን ሁላችሁ 30 60 100 የምናፈራበትን ቃል እግዚአብሔር አምላካችን ሰጥቶናል። እኛ እንድንተገብረው የእርሱ መልካም ፈቃድ ይደረግልን። እንግዲህ ስለ ቅዱስ ቁርባን ካጭሩ በረጅሙ ይህን ይመስል ነበር መርሃ ግብራችን። በሌላ ጊዜ እንድንገናኝ እግዚአብሔር አምላካችን ይፍቀድልን። ንቁ የጸሎትና የንስሐ መርከብ ነው፣ ግሩፕ የዋትሳፕ ግሩፕ ነው መርሃ ግብሩን ወደ እናንተ እንዲደርስ ያደረገው። ለሀገራችን ሰላምን ለህዝባችን ደግሞ ፍቅር አንድነትን እንዲሰጥልን እየተመኘን እዚህ ላይ እንጨርሳለን። ሰላም እግዚአብሔር ከሁላችን ጋር ይሁን፣ አሜን።